በዚህ በታላቁ ኢትዮጵያ ዳሴ ግድብ የህዝቡን ሁኔታ ስታዩ ሚስማር ማለት ነው። ሞር በተመታ ቁጥር ስትሮንግ ይሆነ ታዲያ በፓርላማ ቀርቦ ነገሩ የህዳሴ ግድብ ያነጣጣረ ጥቃት ነው። የትኛውም ተቃዋሚ ፓርቲ ነኝ የሚል ጫካም ያለ ቢሆን እስካሁን ህዳሴ ግድብ መኖር የለበትም መጥፋት አለበት የሚል አልሰማሁም። ሁሉ ይሆነ ቻለው አካባቢው በደንብ አለመጠበቁ እንደሆነ እኔ ይሰማኛል። አለ ሎቢ ይደረግ ጫና ቢፈጠርበት ወይ ደግሞ እኛ ሀገር በገንዘብ ቸግሮን ዶላር መክፈል አቅቶን ብንጣላ የሆነ ነገር ቢፈጠር ጥሎት መሄድ ምንድነው? ምንም ግድቡን አዘግተን ወደ ግብጽ ሚዲያዎች ወደ ግድቡ ተዘግቷል ወደዛ መሄድ ብረታ ብረት የለም ቃል የለም እኔ ልም ስለዚህ ዳሴ ግድብ ቆሟል ብለው የዘገቡ ሚዲያዎች ነበር። ሲሆን መንግስት ምን እየሰራ ነው? ይሄን የሚፈጭ ስራ ነው ተለቅሎ የወጣው ከነዘራው ከነብረታ ምንም ይሁን ምን ይሄ ግድብ የጋራ ነው ምንም ይሁን ምን እንገነባለን እንጨርሳለን አዛጭ ተስፋ ትቁረጥ የሮማኑ በፍላጎታቸው የህዋትን ያመጽና የወታደሩ ላይ የፈጸመው እንድጥቃት ደግፈው ሄደው ነው ወይስ ፓርቲያቸው አስገድዷቸው ነው ምንድነው የሆነው? መጀመሪያ ጊዜ እኛ ራሳችን 20 ሜትር በ500 ሜትር የሆነ ቱቦ ሰርተን አባይን ለመጀመሪያ ጊዜ በዚህ ለፍ ብለን አስገድደናል። ሰላም ጤና ይስጥልኝ የተከበራችሁ የኛ ቴሌቪዥን ተከታታዮች እንደምሰነበታችሁ። ይህ በየኛ ሚዲያ እየተጋጀ የሚቀርበው የኛ እንግዳ ፕሮግራም ነው። የኛ እንግዳ ዛሬ ስቱዲዮ እንግዳ አርጎ ይዘውላችሁ የቀረበው አቶ ኃይሉ አብርሃም ናቸው። አቶ ኃይሉ አብርሃም በታላቁ የኢትዮጵያ ህዳሴ ግድብ ህዝባዊ ተሳትፎ አስተባባሪ ብሔራዊ ምክር ቤት ጽህፈት ቤት የሚዲያ ኮሙኒኬሽን ኃላፊ ናቸው። ከሳቸው ጋር ስለ ግድቡ ወቅታዊ ሁኔታ ሆነ ያለበት ሁኔታ የግድቡ ጸጥታ ጉዳይ የግድቡና ዲፕሎማሲውን በተመለከተ ሰፋ ያለ ጊዜ ውስጥ እንወያያለን። አብራችሁን ሁኑ። ኃይሉ እንዴት ነህ? ይመስገን ሰላም ነው። እንዴት ነህ ይርካ? አስረኛ ወታችሁን ያከበራችሁ ነው። እንኳን ለዚህ አበቃችሁ እንደይባል የተጓተተ ፕሮጀክት ነው። ግን ቢሆንም ግን እንኳን ለአስረኛው አበቃን። አይ ፕሮጀክት ትልቅ ፕሮጀክት ነው። መጓተቱ ሳይሆን ችግሩ መጀመሪያ ያልቃል በአምስት አመት በስድስት በሰባት አመት መባሉ ነው ችግር። ያ ነው የፖለቲካ ውሳኔ የሚባለው ማለት ህዝብን ዝም ብሎ ሙቭ ለማድረግ ነው እንጂ ይሄን የሚያል ፕሮጀክት ባለም ላይ ብዙ ግድቦችን ብታይ ከተባለላቸው ጊዜ 100% ከተባለላቸው በጀት 100% እንደውም አረ 3000 ምናምን ፐርሰንት የፈጀም አቃል። አሁን የስዊድን ኦፔራ ሃውስ አየው። ስዊድን በጣም ለስዊድን አሁን እሱ ነው አይከኗ ነው መጣሪያ ነው። 7 ሚሊዮን አሜሪካ ዶላር ይፈጃል ተብሎ 102 ሚሊዮን አሜሪካ ዶላር ነው ይፈጃል። ስለዚህ ትላልቅ ፕሮጀክቶች ያው በውስጥ ይጣበቃል። እና ጥሩ ነው ለማለት ነው። የተጓተታለ የተበላሸ ነገር አለ ግን አሁንም ቢሆን ጥሩ ነው ሂደቱ ለማለት ነው። እሺ ኃይሉ እንዴ አሁን እስኪ እንግዲህ ስለ ግድቡ አሁን አይሁንታ እስኪ እናውራ። ኃይሉ ግድቡ ስንት ፐርሰንት ደርሷል? ህዝቡስ እንዴት ነው? አሁን ህዝቡ ጫና እየበዛብን ነው። በአለም አቀፍ ጫና አለብን። የሀገር ውስጥ ፖለቲካ ጉዳይ ችግር አለብን። ግን የህዝቡ ድጋፍና አሁን ግድቡ ያለበትን ደረጃ እስኪ ግልጽ አድርግልን ኃይሉ። እንግዲህ አሁን በዚህ በታላቁ ኢትዮጵያ ዳሴ ግድብ የህዝቡን ሁኔታ ስታዩ ሚስማር ማለት ነው። ሞር በተመታ ቁጥር ስትሮንግ ይሆነ የሚሄድ ህዝብ ያልተሳትፋል። በመጀመሪያ ያልኩበት ምክንያት ትረዳኛለህ። ሞር በተመታ ቁጥር ጥብቅ እያለ ነው የሚሄደው እና የዛን አይነት ነው ህዝብ ያልተሳትፈው ላይ እስካሁን ያየናቸው ብዙ ጣውረዶች አሉ። በዚህ 10 ዓመት በርካታ ጣውረዶችን አልፈናል። በዚህ 10 ዓመት ውስጥ ያለፍናቸው ጣውረዶች መጀመሪያ የተፈጥሮ ትግል ነበር። አባይን ለመገንባት እኮ በዚህኛው ዳር ቆፈረ በዛኛው ዳር የሆነ ነገር ለመዘርጋት በበለስ ዞረ በግልገል በለስ ዞረ 80 ኪሎ ሜትር ሄደ ነበር እዛኛው ዳር የምትሰራው። ያ ነው የመጀመሪያው ስታ እንትን ጎርፉ በጣም አስቸጋሪ ነበር ለማሰራት። ያንን ለመግራት መጀመሪያ ድልድይ ታስተውሳለህ በ2006 እንደዚህ 5 ነው የተመረቀው። አንድ ድልድይ ተመረቀዋል በአንድ አመት አለው። ያ መሰራቱ መጀመሪያ ያባን የተፈጠረው ሞገደኝነቱን በዛ ነው። ያን ድልድይ ተሰራ ከዚህ ወደዛ እየተከደ መሰራት ጀመረ። ከዛ በመከተል ደግሞ ዳይቨርሽኑ ላይ ነው። ውሃው ሰፋ ብሎ እዛ አካባቢ እንዲህ አይነት ስለማይመች ለግንባታ እንዲመች ለመጀመሪያ ጊዜ እኛ ራሳችን 20 ሜትር በ500 ሜትር የሆነ ቱቦ ሰርተን አባይን ለመጀመሪያ ጊዜ በዚህ ለፍ ብለን አስገድደናል። ለኛ ትልቅ ኢምፓወር ነው የሆነን
ተግዳሮት ነበር ያን መስራት። እንደውም ውሃ የሾለከ አስቸግሮ አንዱ እኮ ግድቡ ከዘገየበት አንዱ ምክንያት የበተፈጥሮ ውሃ እየሰረቀ የሚሄድበት ቦታ ነበር። ድንጋው ምንም ድንጋው ጠንካራ ነው ቢሆንም ግን የሆነ ቦታ ላይ ያችን ለመድፈን 3 አመት ፈጅቷል ግንባታ ተጨማሪ ስራ ኦፋሮ እና እንትን ተጨማሪ ብዙ አስወጥቷል። እንደዛ አድርገን ግን ገርተ ነው መሄዱ የሁለተኛውን ተግዳሮት በዚህ ያሸነፍነው ማለት ነው። ውሃውን ለመጀመሪያ ጊዜ እኛ በፈለግነው ቦይ ለግንባታ እንዲመች አድርገን አሳለፍነው። ይሄ በወቅቱ ትልቅ ሰለብሬት ነው ያደረግነው ያን ጊዜ። ያኔ ነው እንደውም ለመጀመሪያ ጊዜ ግብጾችም ሌሎችም ጮት የጀመሩት ያኔ ነው እንጂ መጀመሪያ እንገነባለን በራስ አቅም ስንባል ስቀውብን ዓለም አቀፍ ብድር እርዳታ ሲያገኙ እንዴት አድርገው ነው በራሳቸው የሚሰሩት እነዚህ የዓለም ደሃ ሀገሮች ብለ ስቀውብን ስንጀምሮም አሁን ነገ ያቆሙታል ነው ያሉት የሙቭመንቱ ነው። ልክ ዳይቨርሽኑ ላይ ግን ውሃው ተያዘ ተነካ አባይ ለኛ በትቦስ ማሳለፋችን በእጃችን መንካታችን ድል ነው። ምክንያቱም ያው አባይ እንደምታቆ ከዚህ ቀደም አባባይ ላይ እንጉርጉሮ ነው እንጂ የነበረው አባይ ግዝፈቱን አስፈሪነቱን ነውና ያን አስፈሪ ግዙፍ ምንለው ነገር አሳልፈናል አንዱ ነው። ከዛ በመከተል ግን ያው ግንባታው ብዙ ይሄደ ነበር ያኔ ያው ጮት ግብጾቹን ጮት ተጠቅመን ዓለም አቀፍ ሚዲያ ሁሉ ትልቅ ትኩረት የሰጠው ዳይቨርሽኑ ላይ ለምን እነሱ የሄዱበትን ብር እነሱ የሄዱበትን ሚዲያ ሁሉ እኛ ሄድንበትና ኢትዮጵያ በፍጥነት ጋራ ተጠቃሚነት እንደምትሰራ ማስረስ ይችላል። ከዛ በኋላ ግን ሁለተኛው በ2010 ያው እንደምታውቀው ያመነጫል እየተባለ 4 አመት አላመነጨም የመጀመሪያ ሙከራና ገና ዘንድሮ ሰኔ ውስጥ ልናደርግ ያሰብነው ማለት ነው የመጀመሪያ ሙከራና ለምን እንደሆነ የታብሎ ሌላም ነገር ብዙ ችግሮች ነበሩና የለውጡ እንደመጣ ችግሮቹ ናቸው የተፈተሹ። ሲፈተሹ በርካታ ችግሮች ነው የተገኙ። አንደኛ እነዚህ ችግሮች መነሻ ያው አንደኛ ያቅም ጉዳይ አቅም ለሌለው ያገር ውስጥ ካምፓኒ መስጠታችን ሜቴክ መስጠታችን እንደው ጂን እንትን ሆነን ነው መናገር ያለብን። ጂን ሆነን ስንናገር ይሄ ለምን ሆነ ስትል መነሻ ሐሳቡ ፖለቲካዊ ውሳኔው ልክ ነው ነው የምትለው። ምክንያቱም ይሄን የሚያል ግድብ ለአንድ የውጭ ካምፓኒ ሰጥተን መጀመሪያ ሳሊኒ ነበር ሙሉ ነው ያዝ መሃል ላይ ሎቢ ቢደረግ ጫና ቢፈጠርበት ወይ ደግሞ እኛ ሀገር በገንዘብ ቸግሮን ዶላር መክፈል አቅቶን ብንጣላ የሆነ ነገር ቢፈጠር ጥሎት ቢሄድ ምንድነው ምን ሆነው? ስለዚህ አንድ ሀገር ውስጥ ካምፓኒ ገብቶ አቅምም እየፈጠረ ቢሆን አንድ ሀገር ካምፓኒ መግባት አለበት ተባለ። እሺ ማን ይግባ ኢትዮጵያ ሲባል አቅም ያለው ካምፓኒ የለም። ትንሽ ታንክ በመጠጋገን መኪና በመስራት እና ብረታ ብረት ላይ ትንሽ የሚሻለው ማለት ሜቴክ። ስለዚህ በቃ ሜቴክ ይግባ ተብሎ ሲወሰን የፖለቲካ ውሳኔ ነው ተወሰኑ። ግማሹ ኮንትራክት ወደ 46% የሚሆነው ነው ለሜቴክ የተሰጠው። የብረታ ብረትና ሃይድሮሊክ ስራው ነው ለሜቴክ የተሰጠውና ሲሰጠው ያው ባደራም ጭምር ነው የተማርን ገነባለን የገነባን ማራለን የሀገራዊ ፕሮጀክት ነው እዚህ ላቅም ገንቡም ተብሎ ነው። ያ ዋናው እንትኑ እንዳለ ሆኖ ዋናው ወሳቢው ድንገት ሎቢ ቢደረግ ጫና ቢደረግበት ምን እንሆናለን የሆነ ገብቶ ተንደፋድፈን መጨረስ አለብን ከሚል ነው። ግን ደግሞ ሲሰጠው ያው ብዙ ካድራ ጋር ነው የተሰጠው። አቅም ፈጥሮ ሜቴክ የተወሰነ የፈጠረው አቅም ይኖራል ግን ስራውን ችሎ መስራት ችሎ ቢሆን ኖሮ በወቅቱ አድርሶ ቢሆን ኖሮ ለኢትዮጵያ ትልቅ አቅም ነበር። ከህዳሴ ግድብም በላይ በቃ አቅም ፈጥረ ነበር ቴክኖሎጂ ብለን እናስብ ብዙ ግድቦችን ምን ሰራበት አቅም እንፈጥር ነበር ግን አልሆነ። አንደሱ ነው። ሁለተኛ ከዛ ጋር ተያይዞ ያው ቀድሞ የመጀመሪያው መለስ ካሪዝማቲክ የነበረው መለስ ነው የሱም አለመኖር ይመስለኛል የኔ ሐሳብ ነው። ግድቡ አካባቢ የሚሰሩ አላፊዎች ማለት ተላልቅ መሪዎችም ብዙ እንትን ያሉ አልመሰለኝም። ያው እንደምታውቀው ያቺ 7 አመት ባይለማርያም ጊዜ እኔ ያውቃለሁ የመተባበትም ዘመን ነበር ይመስለኛልና ሲሪየስ ሆኖ ስራውን ተከታትሎ አቅም ያለው አንደኛ ከሚሊተሪ ወጡ ስለሆነ ሰውም ይፈራል አለቆችም ይፈራሉ እነሱም ያቺን ነገር እንደማስፈራራ የሚጠቀሙ ይኖራሉ። ሁሉም አይደሉም በነገራችን አብዛኛው ሜቴክ የሚሰሩ ሰዎች እንደማንኛውም ኢትዮጵያዊ አገር ፍቅር ኖራቸው የሚሰሩ በራ ላይ የሚጠበሰዋል። የዛን ያህል ደግሞ ያው ብዙም ትኩረት ሳይሰጡ የነበሩ አላፊዎች ይኖራሉ። አንደኛ እሱ ነው ካስተዳደር ጋር ታይ። ሁለተኛ ኮንትራክቱ በፖለቲካ ውሳኔ የተሰጠ ነው እንጂ በኮንትራክት አግሪመንት የተሰጠ ስላልሆነ ኮንትራክት አግሪመንቱን የሚሰርዘው የለም
ሀገራዊ ፕሮጀክት ተብሎ ይሰጣውና አንዱ ችግር ይሄ ነው። ኮንትራክት ስምምነት ቢኖር ተሰርዛለን ቀላል ነው። ያም አንድ ችግር ነበርና መጨረሻ ግን ያው መንግስት ቁርጠኛ ውሳኔ ወስኖ አሁን ያለው መንግስት ማለት ነው ችግሮቹን ሊፈታሽ አርጎ ያልሰራው ተቋም አገር በቀሉ ተቋም እንዲወጣ አድርጎ በሱ ስር ቆ ሰብ ኮንትራክተር የነበሩ ናቸው አንዳንዶቹ እነሱ እንዲሰሩ በማድረግ ለሌሎች አምስት የውጭ ካምፓኒዎች በመተስ ስራው አሁን እየተጣደፈ ይገኛል። እና ብዙ ያቃተን የነበረው ስራ በወቅቱ 13% ነበር አሁን 54% ነው የደረሰው የብርታ ብረሰ እና ከፍተኛ ወደ ኋላ የጎተተን እሱ ነበር እንጂ የሲቪል መንግስትና 82% ነበር በወቅቱ ሳሊን ያዘው። ግን የኛ ተቋም አገር በቀል ተቋም ላይ ተያዘው ግን 13% ነበር የብርታ ብረሰው ያ ነው የተጎተተው። እሱ ግን ወደ 54 መጥቷል ፈጥኗል ማለት ነው። 13 ማለት ከወጣ በኋላ የተወሰነ የተርባይኖች የተበጅድ እነሱ ተነቀለው ወድቀዋል። ኦፍ ኮርስ ፐርሰንቱ ተጠንተውኮ 62 ነው ተብሎ 67 68 ተብሎ ነበር በኋላ ተጠንቶ 62 ነው ተባለ። ቁጥሩ ትንሽ ይመስላል 5% ማለት ያንድ አመት የሁለት አመት ስራ ሊሆን ይችላል። ግድቡ ላይ 5% ትንሽ አይደል ብዙ ስራ ይችላል። እንደዛም ሆኖ ግን ሰዎቹ ፐርሰንቶች ይነና ትንሽ እኮ ነው የሚላል አይደለም 5% 2% ማለት እዚህ ግድብ ላይ በጣም ግዙፍ ነው ስራው አንድ ሱ ነው። ሁለተኛ ነገር እንዲህ ተብሎ ከተገባ በኋላ ትቦ የውሃ ማውረጃው ትቦ ይጠና ተብሎ ገና ኤክስሬ ይደረጋል ተብሎ እየተጠበቀ ነበር። በኋላ እናንተም አይታችሁታል አብረን ያየነው ሄደን ኤክስሬ ተደርጎ ወደ 29 ሚሊዮን ነው የሄድኩት ሰኔ ላይ ሲሄድ 2011 ኤክስሬ ተደርጎ ሲታይ ውስጡ የዛገ አንዳንድ ትናንሽ የብይድ ችግሮች አንድ ትንሽ የብይድ ችግር ለዚህ ለሃይድሮ ዳም የውሃው ጉልበት ከባድ ነው ማለት እነዛ ናቸውና እነዛ ያን የሚያክል ብረት 1 ቢሊዮን የሚፈጅ ስራ ነው ተነቅሎ የወጣው ከነዘራው ከነብረታው ሶ ብዙ ነው ኪሳራው። ግን ያም ሆኖ ያው ስንጀምር ግድቡን ምንም ይምጣ ምንም እንገነባለን ብለን ነው ያው መናገር ባያስፈልግም ድሮኮ ግብጽ አደባ ይዋሉ ትላለች ፍራት ነበር አሁን የሚያስፈራሩን ነገር አለ። ያም ቢሆን መልሰን እንገነባለን ብለን የተነሳ ይህን ግድብ ከመገንባት ማንም አቆምንም ብለን የተነሳ ነው። ስለዚህ ያን ደግሞ ችግር ተሻግረናል። ናውን ብዙ ማንሳቱ ተናደገን ለመረጃ ለህዝብ እነቱን ለመግለጽ ያህል ነውና ከዛ በኋላ ግን ያው እንደምታቀው ሁሉ ነገር ተጠና ይፋ ይደረጋል። ታሳስ አስተውሳለሁ ታሳስ ወር ነው ይፋ ተደረገው ሁሉ ሚዲያ 51 ሚዲያ ነው ተጠራ ነው እጪ ሚዲያው ጠርተን በሚመለከታቸው አላፊዎች እያንዳንዱ ችግር ተገልጿል። ከዛ ፊት ግን እንደው ማንሳት መፈልገው ሚዲያ ፓወር አለውና የቴክ ላይ የነበረው ችግር ሲገለጽ በዋልታና በፋና ነበር የተገለጸውና ሲገለጽ ሌላውን ስራ የተሰራውን ስራ የሚያካትታል ነበር ወክ እንዳለ በዜሮ ማባዛ እንዳለ በቃ ዜሮ ሶሻል ሚዲያው ደግሞ ታቃለ ተቀባብሎት ግድቡም ባዶ ነው ገንዘባችንም ተበልቶ ቆርጧል ቦንድ ምናም ተብሎ ደቡብ ላይ እንደው መምራን ሁሉ አመጽስ ከመውጣት ስራ ሁሉ እናቆማለን እስከማለት ደርሰው እኛ ጋር መጥተው አረጋግተናቸው ፋክቱን ስናሳያቸው አሁን የተሰራ ነው እንዴ ሶሪ ብለው ነውና በሌላው ግን እየተሰራ ያለው ነገር አልታየም ነበርና ትልቅ እንትን ነበር ኢፌክቱ ከባድ ነበር ዳሜጅ የህዝብን ስሜት የሚጎዳ ነበር። ግን ደስ የሚልህ ደግሞ እዚሁ ላይ አንዳንዶቹ እየደወሉ ብራችንን አስበላችሁን እናንተ ናም ብሎ ይናገራል ይናደዳል። አንዳንዶቹ ደግሞ አይዟችሁ ምንም ይሁን ምን ይሄ ግድብ የጋራ ነው ምንም ይሁን ምን እንገነባለን እንጨርሳለን አዛችሁ ተስፋ አትቁረጡ የሚለንም የፈለገ ከዚህም በላይ ችግር ይምጣ እናልፋለን የሚሉም በርካታ ነበርና በኋላ ላይ ግን ያው በ2011 መረጃዎቹ ይፋ ከሆኑ በኋላ ታሳስ ላይ የህዝቡ ስሜት ወዲያው ነው የተመለሰው። መረጃ በቃ ምንድነው ህዝብ የሚፈልገው ግልጽ ነገር እንድትነገር ችግርም ካለ በግልጽ ነገር አውቅ ይሄ ችግር የጋራችን ነው የጋራ ችግር ነው ግድቡ የግድቡ ህዝቡ የግድቡ ባለቤት እስከሆነ ድረስ የችግሩን ባለቤት ነው የሚሆነው የመፍትሄው ማካል ነውና የሆነውም ይሄ ነውና የሚገርመው እንደውም እኛ ገቢ የሚባል ነገር አ 2011 ላይ አወጣን ገቢ የሚባል ሩጫ ቲሸርት መሸጥ ገቢ 81 ምናምን አወጣንና የህዝቡን አመኔታ መመለስ ብቻ ብለን ነው የተንከታከሰ። ግን 2011 መጨረሻ ላይ 974 ሚሊዮን ነው የተሰበሰበው በጣም ትልቅ ብር ነው የተሰበሰበው። ህዝቡ በዚህ ደረጃ ለታላቅ የኢትዮጵያ ህዳሴ ግድብ ያለው አመኔታ ያለው እምነት ባለቤትነት ስሜቱ በጣም ጠንካራ መሆኑን ያየንበት እና አንዱ ተግዳሮት ዋናው እና ትልቁ ተግዳሮት ይሄ ነበር ተሻገረናል እሱ ነው። አሁን የብረታ ብረት ስራዎችንም ችለናል
ወደ ተርባይን ገጠማ ገብተናል እንደውም ከዛም አልፈን በዚህ አመት እንደውም ሐምሌና ነሐሴ ተጨማሪ ውሃ እንይዛለን ብለናል። እንደገና ደግሞ ሁለት ተርባይኖችም ለሙከራ ያመርታሉ ብሎ መንግስት በዚህ ደረጃ በፍጥነት እየሰራ ነው ያለው። የሥራውን አመጣ ስለተው እስካሁን የተባለው ነገር እንደሚሆን ነው የሚያሳየው። ምንም እንትን የለው አሁን ግድቡ ያለበት ሁኔታ በዚህ ደረጃ ግንባታው ካለ አሁን ደግሞ አካባቢው በጸጥታ ጉዳዩ ምን ይመስላል የሚለው ነገር ስንመልከት አይሉ ቀደም ሲል በጉሙዝ አጣቂዎች የሚባሉ ነበሩ። በዚህ በኩል ደግሞ በመራው በኩል ያለው የወለጋ አካባቢ ያለው የፖለቲካ ሰላም ችግር በጣም ይታወቃል። በተለይ ብሔርን ማነት ያደረጉ ጥቃቶች የሚፈጸሙበት አካባቢ ነውና እንዲሁ ቀደም ሲል በየጉሙዝን ታራቂዎችን ችግር ዶክተር አብይ በፓርላማ ቀርበው ነገሩ የህዳሴ ግድብ ያነጣጠረ ጥቃት ነው እስከማለት ደርሰው ነበርና አሁንስ ግድቡ አንድ ቦታ ነው ያለው ቃሉ ጉባን በራካዩ ነው ያለው። ግን ከጉባ እስከ ከጎጃም እስከ ጉባ ያለው መንገድ ወይም ደግሞ ከወለጋ እስከ ጉባ ያለው መንገድ ሰላም ካልሆነ ግድቡ የለም ብለን ማለት እንቻለንና አሁን የሰላም ሁኔታ ምን ይመስላል? የኮንስትራክሽን ማቴሪያሎችና አሽከርካሪዎችና አሽከርካሪዎች እንዴት ነው እየተንቀሳቀሱ ያሉት የሚለው እስኪ እንየው ኃይሉ። አዎ ይሄ ነገር አሁን ብቻ አይደለም ገና ለውጡ እንትን ለእንቅስቃሴ ላይ አብዮት ነው ለውጡ ማለት ያውና ቦሮሚያ ያለ ወለጋ አካባቢም ችግር ነበር የሆነ ወቅት ላይ። በዛን ወቅትም እኛ የገመገምነው ነገር ነበር የግድቡ መንገድ አካባቢ እንዲዘጋ ማድረግ። እንደውም ግድቡን አዘግተናል የግብጽ ሚዲያዎች ወደ ግድቡ ተዘግቷል ወደዛ ሜድ ብረታ ብረት የለም ምቃ የለም ምን የለም ስለዚህ ዳሴ ግድብ ቆሟል ብለው የዘገቡ ሚዲያዎች ነበሩ ግብጽ ውስጥ። እና ያን ስታይ አንድም እዚህ ያለውን ችግር ለራሳቸው የፖለቲካ ፍጆታ መጠቀም ያረጉታል እነዛ ሁለቱም እጃቸው የለበትም ማለትም አትችልም እጃቸው ሊኖርበት ይችላል። ሆኖም ቀረ ግን አንደኛና ትልቁ ነገር ግድቡ ከመጀመሩ በፊት ማቴሪያል ሁሉ ጊዜ ያስፈልጋል በርግጥ ግን በብዛት ማቴሪያል እዛ ተከማችቶ ነው የተጀመረው። ብረት በጣም በርካታ ብረት ነው ተከማቸው መቀድሞም አንድ እንዲህ ያለ ነገር ስለሚታወቁ ዝግጅቶች ተደርጓል። እንደዛም ሆኖ ደግሞ ግድቡ አካባቢ በቂ ጥበቃ ነው ያለው። ያው ምን ሰማቸው ችግሮችን በብዛት የሚከሰቱት መንገር ላይ አድፍጠው የጸጥታ ኃይል በሌለበት አካባቢ ነው። ግድቡ አካባቢ ግን በቂ ጸጥታ ኃይል አለ መከላከያም አለ ጥበቃውም ጥሩ ነው ግድቡ አካባቢ። ከዚህ ውጪ ደግሞ ሌላ የኔ ግምት ነው ለወዳሴ ግድብ ላይ የሚጫክን ኢትዮጵያ አለ ብዬ ማለት ነው የኔ ግምት። አንዳንዴ ስታይ የትኛውም ተቃዋሚ ፓርቲ ነኝ የሚል ጫካም ያለ ቢሆን እስካሁን ወዳሴ ግድብ መኖር የለበትም መጥፋት አለበት የሚል አልሰማም። ሶ ይሄ የሚያሳየው ምንድነው በወዳሴ ግድብ ዙሪያ የፖለቲካ ልዩነት የለንም ብለን ነው ምናምን ፋክቱም እሱ። ግን ያ ማለት ግን ግድቡ ከጥቃት ግድቡ ለማጥቃት የማይመኝ ኃይል አለ ብለን አናምን። ቢቻላቸው ያደርጉታል እንዲደረግ በጣም ይቆፍራሉ። ለዚህ ግን ምንድነው ያው አጠቃላይ ኢትዮጵያውያን ነቃ ብለን ሰላማችንን እየጠበቀን መቻል ነው መጠን በተለይ ግድባችን ላይ ትኩረት አድርገን ሁሉም ኢትዮጵያዊ ትኩረት አለው መንግስቱም በትኩረት ነው የሚያው እና ጠቅላይ ሚኒስትሩም እንዳሉት ዞሮ ዞሮ ታላቁ የኢትዮጵያ ዳሴ ግድብ ማደናቀፍ በከፍተኛ ሁኔታ የመጀመሪያ አጀንዳቸው አድርገው የሚንቀሳቀሱ ኃይሎች አሉ። ግን ያው እስካሁን ባለው ሁኔታ መንግስቱም ትኩረት ሰጥቶ ነው ህዝቡም ለዚህ ግድብ ትኩረት ሰጥቷል። በዳሴ ግድብ ላይም ደግሞ የሚቃጣ ነገር በኢትዮጵያ ህዝብ ላይ እንደሚቃጣ ነው በድንበር ላይ ብቻ ሳይሆን በእያንዳንዱ ሰው ህይወት ላይ እንደሚቃጣ አድርጎ ነው ኢትዮጵያ ህዝብ የሚመለከተውና ይሄም ይገባቸዋል ብዬ አስባለሁ። ለዚህም ነው ባለፈው ቤኒሻንጉል የኛ ነው ይላሉ ግድቡ ግን አይሉ ከቤኒሻንጉል እንደውም ግድቡ የኛ ነው ይሉ ይቀርባል። የተወሰነ ፓርት ነው 17 40 ኪሎ ሜትር 20 ኪሎ ሜትር ነው ግን እነሱ ቤኒሻንጉል ሲሉ እኮ ከዳቡስ ወንዝ ጀምሮ ያለው ነው የሰደው ግን ግድቡ ግን የኔ ነው የሚል ግን አልተናገሩም። ለምን ሴንሲቲቭ ነው ግድቡ የእያንዳንዱ ኢትዮጵያዊ ስለሆነ እያንዳንዱ ኢትዮጵያዊ ከህፃን እስከ አዋቂ ከእለት ጉርሱ ከአመት ልብሱ ከሌለው ላይ አንዳንድ ሰዎች ከሌላቸው ላይ የደገፉት ያለ ግድብ ስለሆነ ግድቡ የኔ ነው ማለት በጣም ከባድ ነው። ግድቡ የኛ ብቻ ነው የሚሆነውና የጸጥታ እንትን አይኖርም ማለት አይደለም ግን ጥንቃቄ ነው ተጠንቅቆ መስራት ነው። የሆነ ወቅት ላይ ደግሞ መንገዱ ዛሬ ሊዘጋ ይችላል ነገ ደግሞ ይከፈታል። ስለዚህ ብዙ የሚያስተጓጉለው ብዙ ነገር የለም ሰላማችን ላይ ስሜታችን ላይ ተጽዕኖ ከመፍጠር በቀር። ያው እናዝናለን ሁላችንም ህፃናት ሞቱ ሰላማዊ ሰዎች የትም ቦታ እንደዚህ ሆኖ ሲባል እናዝናለን። መከላከያችን እንደዚህ ሆኖ ሲባል አዝናናለን። ኢቭን አሁን ትግራይ ላይም ሴቶች ላይ እናቶች ላይ ደረሰ የሚባለው ያሳዝናል ሲቪሎች ላይ
ማንንም ላይ ወለጋ ቤንሻንጉል ሜትም ኤሪያ ላይ ያሳዘነናልና ይሄ ሰላማችንን ለመንጻት ጸጥታችንን ለማወቅ የሚደረገው ያንዳንዱ ክስካሴ ከጀርባው የዳሽ ግድብ ጉዳይ የለበት ማለት አይቻል። ምክንያቱም ይሄ ግድብ እንደምታውቀው አግራቀፍም አጉራቀፍም አለማቀፍም ይሽ ሆኗልና ትልቅ ይሹ የሆነ ስለሆነ ብዙ ጣላቶች ሊኖሩብን ይችላሉ። ግን እኛ ሁላችንም بنናስተውልና ለሰላም بنቆም ሁሉ ነገር ለሰላም ክፍት ቢሆን ጥሩ ነው። ለድርድር ክፍት ቢሆን ጥሩ ነው። ግድቡ ላይ ከዚህ ቀደምም መንገር ላይ ብዙ ጥቃቶች ደርሰዋል። ከዚህ በፊትም ሲጀመር ጀምሮ ያደፈቱ መንገር ላይ አደጋም ያደርሰዋል። ከዚህ በፊት ነበር እንደዚህ አንዳውኑ ሰፊ ባይሆንም ወደ ግድቡ የሚሄዱ ሰዎች አው የተጋደሉበት ጊዜ ብዙ አለ። ያ ግን ያው አይነከርም ምንም አስፈልጋ አይደለም። ግን ያው ጥብቅ ቁጥጥር ስላለ ግድቡ ላይ ሥራው ላይ ግድቡ አካባቢ ላይ ግን ችግር የለም። ግድቡ አካባቢ እንዲህ ሰላም የሆነው ጠንካራ ጠበቃ እንዳለ መሆኑን እኔም አውቃለሁ አንተም ስለብታውቁ ብድም ታውቃለህ ኃይሉ። ወደ ግድቡ የሚወስዱ መንገዶች ግን ቀደም ሲል በወለጋ ነበር የሚከደው። አሁን መንገዱ ዝጎነና አሁን በጎጃም ነው እንግዲህ በያዋናት በግግለ በለስ ነው አሁን በዋናነት ዋናው ትራንስፖርት መስመሩ ሆኗልና ይሄ ሁሉ ይሆን የቻለው አካባቢው በደም ባለመጠበቁ እንደሆነ እኔ ይስማኛል። ስለዚህ የኢትዮጵያ ህዝብ መረጃውን በደም ማግኘት መብት አለው አጥፎችንም አብሮ የመከላከል ፍላጎት ስላለው ማለት ነውና ብዙ ጊዜ ችግሮች ሲነገሩ የመንግስትን ውድቀት የሚታይ ስለማይመስለው ብዙ ጊዜ ምስጢር ማማረግና መደበቅ የመንግስት ባህሪ ሆኗል። እዚህ በኋላ ግን የሚደበቅበት ዘመን አልደረሰም። አሁን ለምሳሌ ከህዳሴ ግድብ አዲስ አበባ ድረስ ወደ ስራ ምናምን ቀን እንዳይፈጅ ሰማሁኝ። በወለቀ የሚገባ መንገድ በሶስት ቀን የሚገባ መንገድ በቃጫና መኪና ሶስት ቀን አራት ቀን የሚበቀው ዛሬ ደርሶ ወደ 20 ምናምን ቀን ፈሽቶበታል። ይሄ ሲሆን መንግስት ምን እየሰራ ነው? መንገዱ ለምን በደንብ ማጽዳት አልቻለም የሚለውን ነገር ለምን አላተላያችሁትም? አይ አሁን እኛ እኔ ብዙ ጊዜ እጃለሁ መንገድ ላይ ችግር ያገጥመኝ ወቅት አለ። ለምሳሌ ወደ ግድቡ የሚከድ ከሆነ ያን ወቅት መንገዱ በደንብ ይጣበቃል በውጣረ። ግን ትንሽ አይደለም መንገዱ ማለት እኮ ያንድ ሀገር ግዛት ነው የሚያከለው። ለምሳሌ ላምጣል ሩዋንዳ ነው ሩዋንዳ ነው አዎ ሩዋንዳ ከሰሜን ጫፍ ደቡብ ጫፍ 200 ኪሎ ሜትር ነው አለ ድንበሩ። ከሰሜን ጫፍ ደቡብ ጫፍ ካሶሳ ተነስተ ዳሴ ግድብ 290 ኪሎ ሜትር ነው። ትልቅ አገር እኮ በጣም ሰፊ አገር ግን ችግር ያለበት ይተካላል። በዛ ላይ ዴንስ ፖፑሌትድ አይደለም አካባቢ ጫካ ነው እና አንዳንዴ ሾልኮ መጥቶ አደጋ ማድረስ ሊኖር ይችላል። ግን እንዳልኩ ወሳኝ ወቅት ሲኖር ማቴሪያል የግድቡ ቁሳቁስ ሲጓጓዙ ትልቅ ጥበቃ ነው የሚደረገው። አካባቢ በሙሉ ጫካ ይሄን የሚያህል ኤሪያ አንድ ሀገር እኮ ነው አንድ ሀገር ወጥረ ነው የምትሰራውና አልፎ አልፎ እነዚህ ችግሮች አይጠፉም። የትም ቦታ ግን እነዚህ ነገሮችን ደግሞ ምንድነው መፍታት የሚቻለው? አንደኛ ሁሉም ለሰላም ዝግጁ ሲሆን ነው ሰላማዊ ግንኙነት ሲኖር ነው። እንግዲህ የትም ሀገር ላይ የሚከፋው ሰው አለ የማይከፋው ሰው እንትና ለሄኛው እኮ ይሄኛው ችግር እኮ የህዳሴ ግድብን ለማስተዋወቅ ምንነሱ አካላት ኦልሞስት እንግዲህ መርሰናሪ ወይ ደግሞ ቅጥረኛ ሊሆን እንደምችሉ መንግስትም ያምናል እኔም አምናለሁ። ቅጥረኞች ደግሞ ሁሌም አላማቸው ሰላማዊን እየገደሉ በወለጋ ላይ ነው ይያልኩ ያለው እኔ በጉሙዝ ወኩል ያለው ነው በሁለቱም እንደዚህ በወለጋ በኩል ያለው የራሳቸው ስም ሰጥተዋልኝ ወቦ ብለው ስም ሰጥተዋልኝ መንግስት የኔላቸው አልነሱ ወቦ ነው ብለዋል። ይሄ የራሳቸው ፖለቲካ ጉዳይ ነው። በዛኛው በኩል ያለው ግን በግልግለው ያለው ግን ምንም አይነት የፖለቲካ ተልእኮ አላማ የለውም ድርጅትም አይደለም አላፊነት መስጠም አካል የለም። ስለዚህ እነዚህ ሰዎች ቅጥረኛ መሆናቸው መንግስት ያምናል እኛም እናምናለን። ይሄ ሲሆን ደግሞ አላማቸው ከሆነ ጠንካራ ጥበቃና ፈጽሞ ዲስማንትል ማድረግም እኮ የመንግስት አቅም ያንሳል የማላስብ እንድችለተኛ ካልሆነ በስተቀር በሚለው ሳቢ ነው እንጂ ኃይሉ። አይ አሁን እንደነገርኩ ግዛቱ ሰፊ ነው ትልቅ ነው ቦታው። ብዙ ጊዜ እንዲያነ ቦታ ከውጭ በጣም ሰርገው የሚገቡ ብዙ ጊዜ ያዛሉ። ሰርገው ከሱዳን በሱዳን አርገው የሚመጡ አይደል ብዙ ጊዜ በቁጥጥር ስር ነው የሚውሉት የነበረው። ግን አሁን በአገሪቱ አባለው ሁኔታ በየአካባቢው አንዳንድ እንደዚህ የጫካ ለጫካ የሚንቀሳቀሱ ኃይሎች አሉ። ያው በእኛ ሀገር ሽፍቶች ልንላቸው እንችላለን። ግን እነሱ ደግሞ አላማ አለን ፖለቲከኞች ነን የሚሉ ከሆነ ያው የእነሱ ጉዳይ ነው። ሆኖም ግን እንደዚህ አይነት እንቅስቃሴ አሁን አሁን ባለው ሁኔታ ሀገራችን ላይ ያለው ጀነራል ሁኔታ ስታይ አንዳንድ ደስ የማይሉ ነገሮች አሉ። መንግስት ብቻ ሊያስከብር አይችልም ከጫፍጫፍ ሀገሪቷን። ሁሉም ኢትዮጵያዊ ሁሉም ብሔር ብሔረሰቦች ሁሉም የክልል መንግስታት ሁሉ ጠንካራ ሆነው ክልላቸውን ማስጠበቅ ይገባቸዋል። ከዚህ አንጻር ክፍተቶች አሉ። ያ ማለት ግን
እኛ ማንደራደርበት የዳሴ ግድባችን አለ። በዳሴ ግድባችን ላይ ጥብቅ ቁጥጥር ነው ማለት ጥብቅ ጥበቃ ነው ያለው። ጥብቅ ቁጥጥር ነው ያለው። እዛ የሚሰራው ሰራተኛው ሁሉ ማይል ተቀናጅቶ ነው አካባቢውን የሚጠብቀው። ቤኒሻንጉል ጉሙዝም እዛ ያለው ክልሉ መንግስትም እዛ ግድቡ አካባቢ የሚኖሩ ነዋሪዎቹ ግድቡን እንዳይን ብለው ናቸው ይጠብቋል። ለዚህም ነው ብዙ ጊዜ ይያዛል። ተሽለክልከው ግድቡን ለማጥቃት ኢላማ አድርገው የሚመጣው ያሉት ይያዛል። ሳይደርሱ ነው የሚያዙ። ሳይተኩሱ ነው የሚያዙበት ይችላል። ያ የሆነው ምንድነው የአካባቢው ህብረተሰብ ስለሚጠብቀው ነው። ከዛው ጭግን እንዳልከው ያው ግጭቶች አሉ። ለምሳሌ በግልገል በለስ በኩል የነበረው ግጭት ከአማራ ተወላጆች ጋር በተያያዘ አማራ ቆም እንለው ከአማራ ክልል ስለሚዋሰን ብዙ ሰዎች ከአማራ ክልል ስለሚመጡ እንጂ አማራ ብቻ አይደለም ማለት ነው። ሌሎችም ብሔር ብሔረሰቦች አሉ። እኔ ሲሄድ አይቻለሁ፣ ልም ያለ ጫካው ትግራይም አይቻለሁ። ሌሎችም አሉ እዛ የሚሰሩ መሰርተው መኖር የሚፈልጉ አሉ። ያው አንድ ላይ ነው ሀገራቸው ስለሆነ እንደመጤ ስለሚያዋቸው ሁሉንም ነው የሚያጠፋቸውና ይሄ አይነቱ ነገር አለ። ይሄ ያለ መለወጥና ያው የፖለቲካ ያስተሳሰብ ችግር ነው፣ በሂደትም የሚፈታ ይመስለኛል። ይሄ ነው ግልገል በለሳካ። በዚህ ጋር ደግሞ ስታየው መንግስት እንግዲህ ብዙ ጊዜ ኦነክሽን እየተባለ ነው የሚነገረው። እዛም አካባቢ እነዚህ ችግሮች አሉና እንግዲህ እነዚህ የውስጥ ኃይሎች የሚፈጥሩትን ችግር ምን ታረባለ? እየጠበቅ የተሽለኮለክ ነው ሁሉም የተሽለኮ ውስጥ ለውስጥ ነው የሚሰሩት። አሁን ትግራይ ላይ ሙኮ ተናግሯል ዶክተር አብይ። በፊት ፊት ለፊት ተሰልፎ የሚዋጋርም ነበር ያለው፣ አሁን ግን አታቆም ሲቪል ለብሶም ሊሆን ይችላልና ይሄን ምንድነው ሁሉም ኢትዮጵያዊ ይሄን ዳይኖ ብለን የሚያውን ብለን ግድብ ሰላሙ ላይም አሁን ብዙ ጊዜ መልእክት እናስተላልፈኛም ሰላም ላይ ትኩረትና አንድነትና ሰላም ላይ ትኩረት ማድረግ ነው የሚያስፈልገው። ለአንድነትና ለሰላም ደግሞ መንግስትም ተቋሚ የሚለው ተቋሚ ነን የሚሉትም ሌሎችም ኃይሎች ሁሉም ተባባሪ መሆን ያለባቸው። ከምንም በላይ ደግሞ የኢትዮጵያ ህዝብ ሁሉም አንድ አቋም ይዞ በአንድነት ሰላሙን ማስከበር መቻል አለበት። ያው ያልፋል፣ ወቅታዊ ነው ያልፋል። የሆነ ወቅት ላይ ሁሉ ነገር ይሸነፋል ብዬ አስባለሁ። ቀደም ሲል የንጹሃን ሞት፣ መፈናቀል፣ መደፈር ያሳስበናል። እንደ ግለሰብም እንደኛ እንደ ጽፈት ቤት እናዝናለን ብለን ነበርና ልክ ነህ ኃይሉ፣ የሰዎች መሞት በጣም ያሳዝናል። የሴቶች መደፈርም ሁሉም ነገር ያሳዝናል። እና አሁን የጥያቄ ዞሮ ዞሮ ወደ ቀድሞ አለቃ ኃላፊያችሁ ቢሮችሁ ኃላፊ ልምጣ እስኪ። የቀድሞ የቢሮዋቸው ኃላፊ ህወሓትን ወክለው በሽሬ አውራጃ መሰለኝ ተወራድረው ፓርላማ የነበሩት ወይዘሮ ሮማን ናቸው። እሳቸው በጡረታ ይሁን በብልጫ እሳቸው ተሸኙ። በምትካቸው ዶክተር አረጋዊ በርሄ እዛው አካባቢ ተወላጅ የሆኑ መጥተው ቦታውን ያዙት። እንግዲህ እሳቸውን ሸኝታችሁ ዶክተር አረጋዊን ስትቀበሉ የነበረውን የሰላማዊ ሽግግርና የቢሮውን ሰርሞኒ አንድ ሆቴል ውስጥ የነበረውን ይመስለኛል፣ ቦሌ አካባቢ አንድ ሆቴል ላይ የነበረ አይደለ? ጥሩ እና ሰላማዊ ሽግግር ነው የነበረው። ይህ ከሆነ ከጥቂት ወራት በኋላ ቀናት በኋላ ወይ ሳምንታት በኋላ ወይዘሮ ሮማን ሽሬ ላይ ሄደው ወጣቶችን ሲቀስቅሰው ወደ ጦርነት እንዲገቡ ሲቀሰቅሱ ሰማን ታይ። ይሄን ለምን ሊሆን ቻለ? እንዴት ሊሆን ቻለ? ወይዘሮ ሮማን በፍላጎታቸው የህወሓትን የአመፅና የወታደሩ ላይ የፈጸመውን ጥቃት ደግፈው ሂደው ነው ወይስ ፓርቲያቸው አስገድዷቸው ነው? ምንድነው የሆነው የሚለው ነገር ሲነው ምንድነው የብር የሆነው ባህሉ ተቆ ነገር አለ። እዚህ ላይ እንግዲህ የራሴን ሪፍሌክሽን ነው ማንጸባርቀው ማቀውን ማለት ነውና፣ ያው ዋናው ጉዳይ ተጠያቂው እሳቸው ሆነው መልስ መስጠት የሚችሉት ወይዘሮ ሮማን ናቸው። ግን እኔ በማቃቸው እና በታዘብኩትም ያው ፒአራቸውም ፒአርም ስለነበርኩ የጽህፈት ቤቱ እንደዚህ አይነት ጥያቄዎች ብዙ ሰዎች ሲያነሱልኝ በወቅቱ ምንድነው ያለው ነገር ብዬ በራሴ ፈትሻለሁ ለማጣራት ሞክሬያለሁና ችግሩ ምንድነው? ወይዘሮ ሮማን ገብረስላሴ ጥሩ አለቃ ናቸው፣ እናት ናቸው፣ ስራ ላይ ጥብቅ ናቸው፣ የዲሲፕሊን ሰው ናቸው። በስራቸው ላይ ምንም የምታወጣላቸው አይደለም። ጽህፈት ቤቱንም ሲመሩ በጥሩ ሁኔታ በሚገርም ሁኔታ ነው የመሩት። ያው ማንም ሰው ትናንሽ ክፍተት እንዳለው ሆኖ ክፍተት የሌለው ሰው የለም። ግን እንደ መሪ ጥሩ መሪ ነበር፣ እንደ ሀገር የኢትዮጵያ መሪ ነበር። ህዳሴ ግድብ ሲገነቡ የህዝብ ፕሮጀክት ነው፣ የኢትዮጵያ ነው፣ የኔም ነው ብለው ነው የሚሰሩ የነበሩት። ያ ትልቁ ኳሊቲያቸው ነው። ይህን እስከ መጨረሻው አልለወጡትም። እንደውም ህወሓት ስራችሁን በቃ ውጡ፣ መንግስት እንትን ላይ ልቀቁ ብሎ ጥሪ ሲያደርግ እሳቸው እኔ የማገለግለው የታላቁ የኢትዮጵያ ህዳሴ ግድብ የህዝብ ፕሮጀክት ነው ብለው መልስ ሰጥተዋል። ከህዝብ ስራ ላይ ብለዋል። ግን እንደዛም ብለው ሰርተዋል። ሲለቁም ደግሞ በጡረታ ነው የወጡት።
ጨርሰው ምንም እንትን የለውም ከህወሓት ጥሪ ጋር ተያይዞ አይደለም ጥለው ሄዱት ጨርሰው ጦራታ ወጥተው እኛም ሸኝተናቸው ነው ግን ምንም ቢሆን እሳቸው ወርቃማ የድሚያቸው ነው በትግል ጨርሷል በመሸከ ወቅቶ ማለት ነው ታጋያል እና ይሄ ድርጅታቸው ነው የእሳቸው ድርጅት ነው ህይወታቸው ነው ህይወታቸውን ሰውተውለታል አጋጣሚ እሳቸው በህይወት ስላሉ ነው ለዚህም የበቁት ብዙ ጓዶቻቸው ሞተዋል በወቅቱ እና ይሄ ድርጅት ጥሪ ያደረገላቸው ምንድነው እንደ ድርጅት ሳይሆን እንደ ትግራይ መንግስት መንግስትም ጭምር የሽሬ ተመራጭ ስለነበሩ ሽሬ መጣቹ ለወጣቱ መልእክት አስተላልፉ ተብለው ነው እሳቸው ሄዱት እሳቸው ያኔ ሲሄዱ ወዘሮ ረማን ለሽሬ ወጣቶች መልእክት ሊያስተላልፉ ነው ይሄ ደግሞ ከጦርነቱ በፊት ነው ቀደም ብሎ ጦርነትም ይመጣል የሚል እምነት አልነበራቸውም ለኔ ነግረውኛል ማለት አዞ አትስጋ ምንም ጦርነት አይመጣም ይሄ ነገር ነገ ይፈታል ዝም ብሎ ነው እንትኑ የልክ እንትኑ ፉክክር ንግግር እንጂ ብለውኛል ለኔ ጦርነት ይመጣል ወይ ማላ ምንም ነው ያሉት አላማቸውም የነበረው በቃ ጦርነቱም ሲወጡ እንደውም ትንሽ ጊዜ አርፈው መተው ሽኝት ላይ ምንድነው ያሉት አሁን ገና ፀሐይዋ በደንብ እንደምትወጣ ይሆን ያሉት እሚያቸውን ጨርሰዋል አገራቸው እሚያምኑበት አላማ ለሀገራቸው ጭምር ግን ምንድነው መልእክት አስተላልፉ ተብሎ በሄዱበት ጊዜ ያው መልእክት ሲያስተላልፉ በወቅቱ መጀመሪያ የተናገሯት እኔ በደንብ ነው የሰማሁትና ወጣቱ እኛ ትግሉን ጀምረን ሳንጨርሰው ድህነትን አወረስናችሁ ማለት ቃል በቃ ከዛ በኋላ ሆ ሲሉ ወጣቶቹ ምናምን ያው የተናገሩት ነገር አለና አዟችሁ እኛ አናቁናል ምናምን ጀግና ነህ ምናምን ነው ያሉት ጦርነቱ ባይኖር ኖሮ ይሄ ንግግር በእንደዚህ ይፈታል ብዬ አልገምትም ነበር ግን አነጋ የተናገሩት ነገር ያው ከወቅቱ ጋር ከጦርነቱ ጋር ከምኑ ጋር ሲያያዝ የሚያስወቅሳቸው ሆነ ግን ይሄም ቢሆን ያው እሳቸው ታጋይ እንደነበሩ መርሳት የለብንም ድርጅቱ አላማቸው እንደነበረ መርሳት የለብንም ለሚያምኑበት ነው ወይ አምነውበት ይሁን ወይ ተሳስተው ይሁን ይሄን መልእክት አስተላልፏል የእሳቸው ጉዳይ ነው እሱ አይደለም አላማው ዋናው ነገር መታየት ያለበት ኢኒሼቲቭ ታላቁ የኢትዮጵያ ዳሴ ግድብ የህዝብ ፕሮጀክት ሲመሩ ምን አይነት አመራር ነው እዛ ላይ ምንም የድርጅት ነገር አልከተቱ እንደ ህዋት ሆነ ያቆም እንደ አንድ ኢትዮጵያ ሆነ ነው ይመረጥ ይሄ ኳሊቲያቸው እና ሰዎች የሆነ ኳሊቲ ይኖራቸዋል የሆነ ደግሞ ክፍተት ይኖራቸዋል እኛ ሀገር ጭፍን አድርጎ ሁሉንም መደምሰስ የተለመደ ነው ይሄ መቅረት ነው ያለው ምክንያቱም አንድ አማርኛ ልናገርና ማንንም ሰው የወጣበትን ነገር ላይረሳ ይችላል ታጋይ ነበሩ ድርጅታቸው ጥሪ ካደረገላቸው ሄዶ ይችላል ይሄ መኮንን ያለበት እንደ ድርጅት እሳቸውም እንደ አባልነታቸው እንጂ እሳቸውም ብቻ እድሚያቸውን ከጨረሱበት ድርጅት አውጥተን ነጥለን ለምን እንዲያሉንሽ ማለት ባይተበቀም እንዶ እዚጋ ግን ሄዱ ስታነሳ ሁለት ነገሮች አብረው ያላንሰው ያረጋሉ ዶክተር አረጋሉ ምሳሌ አሉ እሳቸውን የህወሓት አባልና መስራች ነበሩ ሊቀመንበሩ ነበሩ አሁን ደግሞ ሌላ ፓርቲ ነው መጥተዋል የትግራይ ዴሞክራሲ ፓርቲ ናቸው አሁን ነው መጥተዋል ትዴፓ የሚባለው ፓርቲ ሊቀመንበር ናቸው እንግዲህ እሳቸውም አንድ የፖለቲካ አቋም አላቸው ብለናስብ ወይዘሮ ሮማንም አሁን ወይዘሮ ሮማን ከጦርነት ሲሸኙ በክብር ተሸኝተዋል በመስሪያ ቤታቸው ጠቅላይ ሚኒስትር ጽህፈት ቤትም የሰጣቸው የመስገና ወረቀት አለ ከዛ በኋላ ጥቅማጥቅማቸው ተከብሮላቸው መኖሪያ ቤት ተሰጣቸው እና ነገር ነበሩ አሁን እንዴት ነው ያሉሳቸው እስቲ መጀመሪያ አይ ነው አላቀም ከጦርነት በኋላ አላቀምና እኛም ስንሸኛቸው ያበሻ ቀሚስ ጋር ስለምን እድሜያቸው ገብቷል ቤተክርስቲያን መሳሚያ ብለን ነገረናቸው አንድ ልጅ ነው ያላቸው የልጅ አሁን ነው የተወለደላቸው ልጅ እንኳን ያዩት በቃ እሷን አሳድጋለሁ ብለው ነው የወጡት ከዛ በኋላ የት እንዳሉ አላቀም ግን ወደ እንትኑ ስንመጣውንም ግን እንደ መንግስት አገልጋይነታቸው እንደ ኃላፊነታቸው ያለምን ለህወሓት ለምን ሳይሉ ለሀገሬ ብለው እንደውም ጦራታ ከመውጫ ጊዜያቸው ዘግይተው ነው የወጡት ምክንያቱም ሊወጡ ያስቡና ይሄ ሀገራዊ ፕሮጀክት ነው ይሉና ደግሞ ይዘገያል በዛ የተነሳ ስኳር ሁሉ እንደዚህ ጀማምሯቸው ነው የወጡት ዶክተር አረጋን ጋር ስንመጣው ዶክተር አረጋይ ሌላ የትዴፋ ሰጥቶ ጋር ታገሏል እንግዲህ እዚህ ጋር ከሰጥቶ ጋር ታገሏል ከዛም ተቀይራ ነው አዎ ወይዘሮ ረማን እኔ አሁን ለሳቸው ምመኘው እንደ ጥሩነታቸው ፈጣሪ ይጠብቃቸው ሰው ይሳሳታል ማይሳሳት የለም ሲሳሳቱ ደግሞ ድርጅቱም ሊሆን ይችላል ያሳሳታቸው ያው መልእክት ለማስተላለፍ ተመረጭ ስለነበሩ ሄደዋል ያን ተናግሯል ጦርነት በመሆኑ
ማለት የህግ ማስከበሩ መጣ ነው ያው ጦርነትን በል ጦርነት ነው ግልጽ ነው ጦርነት በመሆኑ ንግግራቸው ያንዳንዱ የተመነዘረ እንትና አለ እንጂ አነሳሳቸውም ሲናገሩ ድህነትን አውረስናችሁ ሲሉ ዛች ላይ ያቆሙ ኖሮ ለሚልከን እኔም ደስተኛ ሆነ ነበር በዛቸው ሆኗል እሱ አንዴ በቃ የታሪክ ጎማ ወዷል አንመለሰው ይሄዳል አንድ ነገር መማር ነው ያለብን ሌሎቻችን ዶክተር አረጋዊ መሆን ባንድ ወቅት ህወሓትን መስራች ነበሩ ከህወሓት ጋር ደግሞ እንደገና ተፋተዋል በስደት ተንገላተዋል ብዙ መከራ አይተዋል ቤተሰባቸው ብዙ ባላላማቸው ማለት ባላማቸው ዛሬ ደግሞ መጥተው አገራቸው ላይ ይሄን የሚያከል ፕሮጀክት በመምራታቸው በጣም ደስተኛ እንደሆኑ ደጋግሞ ይገልጹልናል በዚህ እድሜያቸው በቃ አሁን ሀገሬን ያገለገልኩ ነው ኢትዮጵያ ድፍን የሚል ስሜት ይዘው ነው እየሰራሉ አን ትዴፓ ነው የሚመሩት እኛ ቢሮውን የትዴፓ ጉዳያችን አይደለም እንድንነሳ ማንፈልግ በነገራችን ላይ የብልጽግናም ነገር እኛ ቢሮ እንድንነሳ አንፈልግ እኛ የተሰጠን አደራ ይሄን ህዝባዊ ፕሮጀክት ማስተባበር ነው ስለዚህ ሁሉም የፖለቲካ ፓርቲ እኛ ጋር በታላቁ ኢትዮጵያ ህዝብ ተባባሪ ነው ሁሉንም እኩል ነው የምናስተናግደው ዶክተርም ስራቸውን ሲሰሩ የድርጅት ነገር እስካሁን አልቀላቀሉም ቀላቅለውም አያውቁም የፖለቲካ ጉዳይ ህዳሴ ግድብን የመንግስትን ስራ ነው እየመረው ያሉት እኛንም በዛ መልኩ ነው እየመረው ያሉት ልክ ወይዘሮ ሮማን ሲያደርጉት እንደነበረ ሁሉ በዚህ መልኩ ነው እየመረው ያሉትና ያው ጥሩ ስራ እየሰራን ነው ከሳቸውም ብዙ አሁን ወቀት እኛም እያገኘን ነው አዳዲስ ነገርም ይዘው መጥተዋል ጥሩ ነገር ነው ያለው በዚህ አይን ነው ማየት ያለብንና ዶክተር አሁን ነገር ቢሳሳት የፓርቲውን ነገር አምጥተን የመንግስት ስራው ላይ እንትን ማድረግ አስፈልግም የመንግስት ስራ ላይ ፒዩር እየሰሩ ነው ያሉት የድርጅታቸው ጉዳይ ደግሞ የድርጅት ጉዳይ እኔ እንደዛ ነው ማሰበው